ሰላም ሰላም፣ እንዴት ናችሁ? ውድ እና የተከበራችሁ የቻናላችን ቤተሰቦች፣ ዛሬም በሚገርም ምርጥ የቪዲዮ ተመልሰን መጥተናል። ዛሬ ይዘንላችሁ የመጣን ኦንላይን ላይ ሜክ መኒ የምታደርጉበት ምርጥ አፕ ነው። የአፑ ስም ጎጎል ይሰኛል። የሚገርም አፕ ነው። 101% ሌጂት የሆነ አፕ ነው። አፑን ከፈለጋችሁት ሊንኩን ዲስክሪፕሽን ስር እናስቀምጥላችኋለን፣ ማግኘት ትችላላችሁ። ፕላይ ስቶር ላይ ማየት እንችላለን። አፑ ጎጎል ይሰኛል። ፕላይ ስቶር ላይ 1 ሚሊዮን ሰው አውርዶታል። እንደምትመለከቱት 1 ሚሊዮን ሰው እዚህ ጋር አውርዶታል። ሬቲንጉ ራሱ 4.6 ነው። የሚገርም ነው። ስታሩ 4.6 ሬቲንግ አለው። የሚገርም አፕ ነው። 100% ሌጂት የሆነ አፕ ነው። ቪዲዮውን እስከ መጨረሻው ተከታተሉ፣ ምክንያቱም መጨረሻ ላይ ከዚህ አፕ በቀላሉ በአንድ ቀን ኦር በሁለት ቀን ዊዝድሮ የምታደርጉበትን አሪፍ ትሪክ አሳያችኋለሁ። ሶ ቪዲዮውን እስከ መጨረሻው መከታተላችሁን አትርሱ፣ ከዚህ አፕ ዊዝድሮ ማድረግ ከፈለጋችሁ ማለት ነው። ወደ አፑ ስንገባ በእንደዚህ አይነት ኢንተርፌስ ይመጣላችኋል። እዚህ ጋር ይሄ ምልክት ሲመጣላችሁ ኮንፊርም ትሉታላችሁ። ይሄንን ኮንፊርም እንለዋለን። ኮንፊርም የምትለውን ምልክት ስነካ ላይክ እንደዚህ ይመጣልናል። ልክ እንደዚህ ሲመጣልን ይኸውላችሁ በተለያየ መንገዶች አፑን ከፍተን መጠቀም እንችላለን። ፌስቡክ አለ እንደምትመለከቱት፣ ጉግል አለ፣ ኢሜይል አለ፣ ሶስት አማራጮች። ከስር ደግሞ ፖን ነምበር የሚል አለ፣ ጎስት የሚል አለ። ያው ከጎስት እነዚህ ፖን ነምበር፣ ኢሜይል፣ ጉግል፣ ፌስቡክ የሚሉት ይመረጣሉ። ሶ አሁን እኔ ለምሳሌ ከእናንተ ጋር እስኪ እኛ በጉግል ከፍተን እንሞክር። በጉግል ደግሞ ኦር ደግሞ በኢሜይላችንም መክፈት እንችላለን። ለምሳሌ በኢሜይላችንም እንችላለን። እንደዚህ ሲለን ስንከፍት ክሬት እዚህ ጋር ከስር ክሬት ኒው አካውንት የሚለውን እነካለን ከስር። ከዛ ስነካ የኢሜይላችንን ፔስት እናደርጋለን እዚህ ጋር። ከዛ ፓስዋርድ ታስገባላችሁ ደስ ያላችሁን። እኔ ለእናንተ ለማሳየት ስለሆነ ጀስት ዝም ብዬ ዋና አካውንት ስላለኝ ሳይን አፕ ልበለው። ሳይን አፕ ካላችሁት በኋላ ልክ እንደዚህ አይነት ኢንተርፌስ ይመጣላችኋል። ይሄ ምንድን ነው? ቬሪፊኬሽን ኮድ በከፈትንበት በኢሜይላችን ይሆናል፣ በፌስቡካችን ይሆን፣ በጎግል ሊሆን ይችላል፣ በፎን ነንበራችን ሊሆን ይችላል። በከፈትንበት እንትን ቬሪፋይ ኮድ ይልክልናል፣ ቬሪፊኬሽን ኮድ። እሱን ኮድ እዚህ ላይ እናስገባና ቬሪፋይድ እናደርጋለን አካውንታችንም ማለት ነው። ይኸው እንደምትመለከቱት እኔ ኮዴን አስገብቻለሁ። ከዛ እዚህ ጋር የምትመለከቷት ቬሪፋይ የምትለዋን ምልክት ይችኛዋን ምልክት እጫናለሁ ማለት ነው። በኤስኤምኤስ የተላከላችሁን ኮድ ካስገባችሁ በኋላ ዩዘር ኔም እንድትመርጡ፣ አሁን ወደ አፕ ኢንተርፌስ ገብተናል። ዩዘር ኔም እንድትመርጡ ያደርጋችኋል። ዩኒክ ዩዘር ኔም ትመርጣላችሁ። ለምሳሌ እኔ ይህን አስገባሁለት። ኮንፊርም ትሉታላችሁ። ዩዘር ኔማችሁን ይኸው ሳክሰስ ተጠናቋል። አሁን ኦሬዲ ወደ አፑ ገብተናል ማለት ነው። ጋይስ ይህን ይመስላል አፑ። እዚህ የሰው ምልክቱ ከላይ የሰው ምልክቱ ጋር እንገባለን። ከላይ ስንገባ የምትመለከቱት ይኸው እዚህ ጋር የሰውየው ምልክቱ እንነካዋለን። እዚህ ስንገባ ብዙ እንትኖች አሉ። ጆይን በማድረጋችን ብቻ ወደ አፑ በመግባታችን እና ጆይን በማድረጋችን ብቻ $1 ቦነስ ተሰጥቶናል እንደምትመለከቱት፣ እና ደግሞ 2000 ኮይን ሰጥቶናል። እዚህ ጋር ትመለከታላችሁ። ሌላም ብዙ ነገሮች አሉት ገና ጊፍቶች፣ የራሱ የሆነ ጊፍቶች አሉት። መጀመሪያ ሳይን አፕ ስታደርጉ እነሱንም ላሳያችሁ። ፔፓል አካውንታችሁን እዚህ ጋር እንደምትመለከቱት ፔፓል አካውንት የሚላለ ፔፓል አካውንታችሁን ቬሪፋይ ስታደርጉለት $0.10 ይሰጣችኋል። ኢንቪቴሽን ኮድ ስታስገቡለት ኢንቪቴሽን ኮድ ይጠይቃችኋል። እሱን ስታስገቡለት ደግሞ ወደ 2000 ኮይን ይሰጣችኋል። ኮይኑ ደግሞ ኤክስቼንጅ ማድረግ ይቻላል፣ ወደ ዶላር ይቀየራል ማለት ነው። እንግዲህ ሁለት ቦነሶች አሉት ሌላ። ስለዚህ ኢንቪቴሽን ኮድ ዲስክሪፕሽን ስር አስቀምጥላችኋለሁ። እሱን ኢንቪቴሽን ኮድ ታስገባላችሁ። ከዛ ቬሪፋይድ ትሉታላችሁ። 2000 ኮይኑን ክላይም ማድረግ ትችላላችሁ። ኢንቪቴሽን ኮድ ታስገባላችሁ። ከዛ በኋላ የእናንተን ኢንቪቴሽን ኮድ ደግሞ ወስዳችሁ ለፍሬንዶቻችሁ ሼር በማድረግ ሰው ጆይን ማስደረግ ትችላላችሁ። ፔፓል አካውንታችሁን ቬሪፋይ በማድረግ ሳንቲሙ መውሰድ ትችላላችሁ። ፔፓል አካውንት ከሌላችሁም ያው ሳንቲሙ ነው የሚቀረው፣ ጣጣ የለውም። ይህን ይመስላል። ብዙ ማሳያችሁ ነገር አለ።
አፕ ብዙ ጌሞች አሉት የራሱ እሱን መጫወት ትችላላችሁ ካልተጫወታችሁ ሜን አፕኒ ዋንኛ ላሳያችሁ የፈል ጌሙን እንኳን ካልተጫወታችሁ በሁለት ቀን በሶስት ቀን ዊዝድሮ የምታደርጉበትን ትሪክ አሳያችኋለሁ እሱም ትሪኩ ምንድነው ሪፈራል ሃክ ነው የምናደርገው ሪፈራል እንትኑን ሃክ ነው የምናደርገው በጣም ኢዚ ነው አሳያችኋለሁ ኢንቪቴሽን ኮዳችሁን መጀመሪያ ታያላችሁ ከፈለጋችሁ ደግሞ በጣም ኢዚ ነው ጌሙን እዚሁ ላይ ተጫወታችሁ ሜክ መኒ ማርክ ትችላለች በሁለቱም መንገድ ሜክ መኒ ታደርጋላችሁ ማለት ነው ይሄው እዚህ ጋር ፍሪ ኮይን የምናገኝበት እነዚህ ማስታወቂያዎችን ስንመለከት ፍሪ ኮይን እናገኛለን እዚህ ጋር ላሳያችሁ ካልታያችሁ ይሄው እዚህ ጋር ፍሪ ኮይን እናገኛለን እዚህ ጋር ደግሞ ታይም አለው ታይሙ ልክ እንትን ባለ ሰዓት ክላይም ማድረግ እንችላለን እዚህ ጋር የሰዓት ምልክት ይታያቸዋል እሱ ታይሙ ባለቀና እንደ አዲስ ሲመጣ ክላይም ማድረግ እንችላለን ብዙ ጨዋታዎች ይገኛሉ እዚህ ጋር እነዚህ መጠቀም እንችላለን ሌላው ደግሞ ኢንቪቴሽን ነው እዚህ ጋር ከስር የሰው ምልክቷን ኢንቫይት የምትለውን ምልክት እንጫናታለን እሷን ስንጫናት እንደዚህ ልክ እንደዚህ ኢንተርፌስ ይመጣልናል ምንድነው የምናደርገው የኛን እኔ ኦሬዲ ኮድ የኛን ኢንቪቴሽን ኮድ አገኘ ነው ማለት ነው የኛን ኢንቪቴሽን ኮድ አገኘ ነው ይሄውና ኮፒ እናደርጋለን እቺ ኮፒ የምትለው ምልክት እናካና ኮፒ እናደርጋለን ከዛ በኋላ ትሪኩን አሳያችኋለሁ በጣም ቀላል ትሪክ ነው በዚህ መውሰድ ትችላላችሁ አንድ ሰው ጆይን ብሎ እና በተጫወተ ቁጥር ለእናንተ እስከ 3 ዶላር ይሄው እንደምትመለከቱት እስከ 3 ዶላር ይሰጣችኋል እና ስለዚህ 10 ዶላር ደግሞ በቀላሉ ዊዝድሮ ማድረግ ይችላል የዊዝድሮ ሚኒመሙን ደግሞ አሳያችኋለሁ ዊዝድሮም ለማድረግ ሚኒመሙን ለማየትና ዊዝድሮም ለማድረግ እዚህ ጋር ትመጣላችሁ ማይ ዋሌት የሚል ታገኛላችሁ ያው የሰውየው ምልክት ስትነቁ ማይ ዋሌት የሚል ታገኛላችሁ ማይ ዋሌት የሚለውን ክሊክ እናደርግበታለን ማይ ዋሌት ውስጥ ገቡ ያው እንደምትመለከቱት እዚህ ጋር ካሽ ኮይናችን ኤክስቼንጅ የምናደርግበታለን ዊዝድሮ የምናደርግበታለን ማለት ነው እና ደግሞ ሳይን አፕ ስላደረግን ይሄው የሰጠን ያው እስከ የምንሰራቸውን ስናገኝ ብር ከስር እዚህ ጋር ይደረድርልናል ማለት ነው እስከ ቀኑ እስከ ታይሙ ያገኝንበትን ሰዓት ይደረድርልናል ይሄው 1 ዶላር አግኝተናል በጣም ታማኝነቱ የምናገኛቸውን ሳንቲሞች እንኳን ያስቀምጥልናል ዊዝድሮ የሚለውን ምልክት ትነካላችሁ እዚህ ጋር ዊዝድሮ ሂስቶሪ ይኖራችኋል እንግዲህ ብዙ አፖች ዊዝድሮ ሂስቶሪ ስለሌላቸው ነው ፌክ የሚባሉት ይሄ ዊዝድሮ ሂስቶሪ ያለው ላይክ እንደ ክሊፕ ክላፕ በጣም እውነተኛ አፕ ነው ዊዝድሮ ሂስቶሪያችሁን ማየት ትችላላችሁ ካረጋችሁ በኋላ ፕሮሰሲንጉን ማለት ነው ኮምፕሊትድ ፔንዲንግ የሚለውን ማየት ትችላላችሁ የመጀመሪያው ዊዝድሮ 10 ዶላር ከዛ 30 ዶላር ማድረግም ትችላላችሁ 50 ዶላር 100 ዶላር 200 500 ዶላር ድረስ ከዚህ አፕ መውሰድ ትችላላችሁ ማለት ነው በጣም ደስ የሚል አፕ ነው ሂስቶሪ ደግሞ ያው እኔ አሁን አዲስ አፕ ነው ከፍቼ ያሳያችሁ ሲኖር እዚህ ጋር የሂስቶሪን ፕሮሰሲንግ እዚህ ጋር ያሳየኛል ማለት ነው ሂስቶሪ ዊዝድሮ የሚለውን ስነኩት ይሄን ይመስላል 1 ዶላር ነው እንግዲህ ሳይን አፕ ስናደርግ ያለን ያው እንደነገርኳችሁ በማሳያችሁ ትሪክ ሃክ አርግተ ነው ጌሞችን በመጫወት ኮይኖችን ኤክስቼንጅ በማድረግ በዚህ ከዚህ አፕ እርግጠኛ ነኝ በሁለት ቀን ዊዝድሮ ማድረግ ይቻላል ማለት ነው እና ቶሎ ዊዝድሮ ለማድረግ ደግሞ ኮይኖችን መሰብሰብ ይኖርብናል ጌሞችን በመጫወት እና ሰው በማስገባት ደግሞ ዶላሮችን መሰብሰብ እንችላለን ሰው የምናስገባትን መንገድ አሳያችኋለሁ ለምሳሌ ኮይኖችን ለመሰብሰብ ቬሪፊኬሽን ኮዱን የኛን እኛ የገባንበትን ሰውዬ ኮድ ማስገባት አለብን ሶ እናንተ የኔን ኮድ ታስገባላችሁ ዲስክሪፕሽን ከስር ይቀመጥላችኋል ኮዱ እሱን ኮድ ታስገባላችሁ 2000 ኮይን ክላይም ማድረግ ትችላላችሁ ማለት ነው እሱንም ለማድረግ እዚህ ጋር ይሄው ምልክ ታገኙታላችሁ ከዛ ቬሪፊኬሽን ኮዱን እንደዚህ ኢንቪቴሽን ኮዱን ሶሪ ኢንቪቴሽን ኮዱን እንደዚህ ካስገባችሁ በኋላ ኮንፊርም የምትለው አመልክት ይችን እናጫናትና ኮንፊርም እንለዋለን ማለት ነው ሶሪ ኔትወርኩ ኢረር እንትን ያለኝ ስለሆነ በቃ እንደዚህ ኮንፊርም እናደርገዋለን ማለት ነው አፕ ይሄን ይመስላል በጣም ቀላል ነው የከበዳችሁ ነገር ካለ መጠየቅ ትችላላችሁ ሁሉንም እናስረዳችኋለን ግን በጣም ቀላል ነው በጣም እንደሚቀላችሁ ተስፋ አድርጋለሁ አሁን ወደ ትሪኩ እንሄዳለን ትሪኩ በጣም ቀላል ነው ኮለን የምናደርግበት አፑን ኮለን የምናደርግበት ኮለን ማለት በዘሴም በአንድ አይነት አፑን እዚህ ጋር ያለውን አፕ በዘሴም በአንድ አይነት ኳሊቲ እንድንጠቀመው የሚያደርገን ሌላ ኮለን ማድረጊያ እንት ነው ሱፐር ኮለን ሱፐር ኮለን ካላችሁ ፕሌይ ስቶር ላይ ታገኙታላችሁ ሊንኩን ደግሞ ዲስክሪፕሽን ላይ ስለምናስቀምጥላችሁ በጣም ቀላል ነው ሱፐር ኮለን ታወርዳላችሁ ሌላ ማልቲፕል አካውንት የሚለዋሉ ዱ ማልቲፕል አካውንት የሚለዋሉ እነሱንም መጠቀም ትችላላችሁ ሱፐር ኮለንን እናወርድና ከዛ ያለውን ትሪክ አሳያችኋለሁ አፑን ከፍተዋለን ስከፍቱት ልክ እንደዚህ አይነት ኢንተርፌስ ያመጣላችኋል የፕላስ ምልክቷ እዚህ ጋር ትታያችኋለች አይደል እሷን እንጫናታለን
የፕላስ ምልክቷን ስንጭቅ ሆነን የምንፈልገው ማድረግ የምንፈልገውን አፕ ያስመርጠናል። እኛ የምንፈልገው ጎጎል የሚለውን አፕ ነው። ይህ አፕ በጣም ሱፐር ኮረን ምርጥ ነው፣ ለሌላም ነገር ይጠቅማችኋል። አውርዱት። እሱን ሰሌክት እናደርጋለን፣ እነከዋለን ማለት ነው። አሁን ኮለን ላይ ያደርግልናል ማለት ነው። በአንድ አይነት ሁኔታ ስታርት የምትል ምልክት ከስር ትመጣለች፣ እሷን እንጫናታለን። ስታርት ካልነው አሁን ኮለኒንግ እያደረገ ነው፣ ከዛ ይከፍትልናል ማለት ነው። ከዛ ልክ በእንደዛ መልኩ ኮለን ካደረግን በኋላ ከስር ኢሜይል የምትል ምልክት አለች። ኢሜይል ደግሞ የፈለግነውን ቴምፕ ኢሜይል መጠቀም እንችላለን። የፈለግነውን ቴምፕ ኢሜይል ወስደን የተለያዩ የቴምፕ ኢሜይል አፖች አሉ። ከፈለግን ደግሞ ዌብሳይት ላይ ገብተን ቴምፕ ኢሜይል ብለን ሰርች አድርገን ታቆታላችሁ፣ ቴምፖራሪ ኢሜይል። እሱን በመጠቀም በኢሜይል በቃ አንሊሚትድ የሆነ አካውንት መክፈት ነው። ከከፈትን በኋላ አካውንቱን ኮድ የሚለው ያሳየኋችሁ ቦታ ላይ ኮዱን ኢንቪቴሽን ኮድ የራሳችሁን ኮድ ታስገባላችሁ። የራሳችሁን ኮድ እያስገባችሁ ከዛ ወደ ዋናው አካውንታችሁ ደግሞ ከሱፐር ኮለን እየወጣችሁ ወደ ዋናው አካውንታችሁ ስትገቡ ደግሞ አንሊሚትድ ዶላር ታገኛላችሁ። በሁለት ቀን ውስጥ ተክታችሁ ከሰራችሁ በሁለት ቀን ውስጥ በሶስት ቀን ውስጥ ወደ 500 ወደ 50 ዶላር ዊዝድሮ ማድረግ ትችላላችሁ። በጣም ቀላል አፕ ነው፣ ሌጂት ነው፣ 100% ይከፍላል። ፕሮሰሲንጉን ዊዝድሮ ያሳያችኋል። ፔንዲንግ ሲሆን ኮምፕሊት ሲሆን ይነግራችኋል። ቀጥታ አካውንታችሁ ውስጥ ገብታችሁ ስታዩ ብሩ ገብቶ ነው የምታገኙት። የሚገርም አፕ ነው፣ 100% ሌጂት የሆነ አፕ ነው። ትሪኩን ከፈለጋችሁ በሰፊው ሙሉ ቪዲዮ ይሰራላችኋል፣ ግን በጣም ቀላል ትሪክ ይመስለኛል። ክሮም ላይ ሄዳችሁ ሰርች ቴምፕ ኢሜይል ብላችሁ ሰርች በማድረግ ቴምፖራሪ አንሊሚትድ ቴምፖራሪ ኢሜይሎችን በመጠቀም መክፈት ነው። ከዛ ቬሪፊኬሽን ኮድ የሚለው ላይ ኮዳችሁን እያስገባችሁ ያው አንሊሚትድ ሪፈር ኮድ ሀክ ማድረግ ነው። ቪዲዮውን እስከዚህ መጨረሻ ድረስ ስለተከታተላችሁን በጣም እናመሰግናለን። ቪዲዮውን ከወደዳችሁት አሁኑኑ ላይክ በማድረግ የሰብስክራይብ ምልክቷን በመጫን ሰብስክራይብ ምልክቷን ከተጫናችሁ በኋላ ደግሞ አዳዲስ እና እንደዚህ ያበዱ ምርጥ ቪዲዮዎችን ስንሰራ ደውለን እንድናደርሱ የደውላን ምልክት መጫኑን አይርሱ። ፒስ።